ሄሎ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቺክን ከባብ ነው። አረቢክ ስታይል ነው። በጣም አሪፍ ቀላል ምን እንዳሉኝ እገልጻለሁ። እዚህ ጋር ሎሚ ያለኝ፣ እዚህ ጋር ደግሞ የበርበሬ ፍሬ ያለኝ፣ እዚህ ጋር ዶሮ ነው ያለኝ። ቂጡን ማለት ነው እግሩን ተከፍሉስና በደም አጥንቱን ታወጡና ልክ እንዴት አደረጉታላችሁ ምርጥና አሪፍ ይመጣላችኋል ማለት ነው። እንደዚህ በደም ባርጋችሁ ዘርጉት ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርታችሁ በደም ይደቀቅና የላመ መሆን አለበት። እዚህ ጋር ኪዩሚን ፓውደር አለኝ። እዚህ ጋር ደግሞ እርድ አለኝ። እዚህ ጋር ጥቁር ቅመምና ጨው አለኝ። እዚህ ጋር ኦሊቭ ኦይል ያስፈልገናል። አረቢክ ስታይል ነው። በጣም ቀላል ምርጥ ስራ ነው። ትወዱታላችሁ። አሰራሩን አብረን እናያለን። እሺ ሰፊ ሳህን ታዘጋጃላችሁ። ንጹህ መሆን አለበት። ከዛ የበርበሬ ፍሬያችንን እንጨምራለን። ኪዩሚን እርዳችንን እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። ነጭ ሽንኩርት በጣም የደቀቀ መሆን አለበት። ቢደቅ ይመረጣል ማለት ነው። ሎሚ እንጨምራለን። የሎሚ ውሃ። ከዛ ምን እንጨምራለን? ዘይት እንጨምራለን። ኦሊቭ ኦይል እንጨምራለን። ምን እናደርጋለን? ይሄንን በደንብ አድርገን እናዋህዳለን ማለት ነው። በደንብ አድርገን እንደባልቃለን። እንደዚህ እናደርጋለን። ከፈለጋችሁ ማሳደር ትችላላችሁ። ብታሳድሩት የተሻለ ይሆናል ማለት ነው። ካልሆነ ደግሞ 30 ደቂቃ ወይም 1 አወር ቆይታችሁ መስራት ትችላላችሁ። አሁን እኔ እንደዚህ እንደባልቀዋለሁ። ከዛ ቀጥታ አበስለዋለሁ ማለት ነው። እናንተ ግን ኦቨርናይት ብታሳድሩት በጣም ምርጥና አሪፍ ይመጣላችኋል። ቀጣዩን አብረን ያለን እሺ ይኸውላችሁ ባርቢኪው ወይም ደግሞ ከባብ ነገር ሲሰሩ እንደዚህ አይነት እንጨቶች አሉ። ምን ታረጉታላችሁ? መጀመሪያ ታሮስታላችሁ ማለት ነው። እንጨት ከሆነ ማራስ አለበት። ከፈለጋችሁ ብረት መጠቀም ይችላልላችሁ። ብዙ ጊዜ ግን የሸምበቆ ነው። የሸምበቆ ሲሆን በጣም አሪፍ ነው የሚሆነው። ታሮሱስና እንደዚህ ለ10 ደቂቃ ታሮስታላችሁ። ከዛ ምንድነው አይቃጠልም ማለት ነው። ምርጥ አርጎ ይሰራልናል። በጣም አይቃጠልም እንጨቱ ማለት ነው። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እንጨቱ ላይ ታረጋላችሁ። እንደነገርኳችሁ ብረትም መሆን ይችላል ማለት ነው። ከዛ ስታረጉት እንደዚህ መሆን አለበት መሃሉ ላይ ማለት ነው። በጣም እንዳትሞሉት። በጣም ከሞላችሁት ይቃጠላል ነው። ማከለ እንደዚህ ጋፕ ካለው ቆንጆና አሪፍ ይመጣላችኋል። አሁን ወዴት እንሄዳለን? እናበስላለን ማለት ስታበስሉ በመጣድ ከፈለጋችሁ ባርቢኪው ማለት ይችላልላችሁ። እኔ በዚህ ነው ማበስለው። እናንተ በፈለጋችሁት ማብሰል ይችላልላችሁ። በከሰል ባርቢኪው አርጋችሁ ማብሰል ይችላልላችሁ። በጋዝ እንደፈለጋችሁ። እኔ በዚህ ነው ማበስለው። ቀጣዩን አብረን እናያለን። እሺ ይኸውላችሁ ምጣድን ጥጃለሁ። ማከለኛ ነው እሳታችሁን የምታረጉት ማለት ነው። ምን ታረጋላችሁ? እንደዚህ ተቀምጣላችሁ። ከላይ 4 ደቂቃ ስትገለብጡት 4 ደቂቃ ይሆናል። እንዳይቃጠልባችሁ እየገለበጣችሁ በአራት ደቂቃ እየገለባበጣችሁ ታበስሉታላችሁ ማለት ነው። ከዛ ቀጣዩ አብረን እናያለን። እሺ ይኸውላችሁ የዛሬ ቺክን ከባቤ አረቢክ ስታይል ይሄን ይመስል ነበር። በጣም ቀላል ምርጥና ሲምፕል ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። አባካችሁ ቪዲዮ ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች ሁሉ ጊዜ አመሰግናችኋለሁ። በእናንተ ነው እዚህ የደረስኩት። በሌላ ቪዲዮ እስከምንገናኝ በጣም ሲምፕል ቀላል ነው። ሰርታችሁ ተመገቡ። ብዙዎቻችሁ ጠይቁኝ እሰራላችኋለሁ። ኢሜል አድርጉ። የምትፈልጉትን ነገር እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር።